እዚ ቪዲዮ ላይ የምናየው definition of energy ወይም ደግሞ የጉልበት ትርጉም ምንድነው የሚለውን በደንብ አርገን እናያለን። ስለዚህ energy ወይም ጉልበት ያን ስንጠራ ምን እንደሆነ በደንብ አርገን እናብራራለን ማለት ነው። So የመጀመሪያው matter ምንላቸው ነገሮች አሉ። So matter is anything that has mass and occupies space ነው የሚለው። So ማንኛውም መጠነ ቁስ ያለውና ቦታ የሚይዝ ነገር ቁስ አካል ወይም ደግሞ matter ያን እንጠራዋለን ማለት ነው። ስለዚህ ለምሳሌ እዚህ ጋር አንድ object ጋር እንደዚህ ብታስቀምጡ ይሄ አንደኛ ቦታ ይዛል ሁለተኛ ደግሞ እንደምታዩት የራሱ የሆነ ማስ አለ ወይም መጠነ ቁስ አለ አንድ አካል ቦታ የሚይዝና የራሱ የሆነ ማስ ካለው ማተር ብለን እንደምንጠራው እንድትረዱ ነው ማለት ነው። ስለዚህ ማተር is a substance of which all material is made ነው የሚለው። ሶ ቁስ አካል እያልን የምንጠራቸው ነገሮች ማንኛውም አካል የተሰራበት ንጥረ ነገር መሆኑን መለየት ይኖርብናል ማለት ነው። ስለዚህ ቁስ አካል የምንለው ሁሉም ነገር የተሰራበት ንጥረ ነገር ነው። እያንዳንዱን ኦብጀክት ወይም እያንዳንዱን ነገር ስታዩት ከምንድን ነው የተሰራው ማለት ነው? ከማተር ነው የተሰራው ማለት ነው። ሶ ማተር ካን ቢ ሲን ሰች አስ ቡክስ ይለናል። አስ ወል አስ ካኖት ቢ ሲን ባይ ኔክድ አይስ ሰች አስ ኤር ይለናል። ስለዚህ ማተር የምንለው ነገር በአይናችን የምናየውም የማናየውም ሊሆን ይችላል። ለምሳሌ እንደ መጽሐፍ አይነት ነገሮች በአይናችን እናያቸዋለን፣ ሶ ማተር እንላቸዋለን። ከዛ በተጨማሪ ግን በአይን የማይታዩ ልክ እንደ አየር አይነት ነገር ከሆኑ ደግሞ ምን ይሆናሉ ማለት ነው? የማይታዩ ነገሮች ይሆናሉ። ነገር ግን እነሱ ምንድን ናቸው ማለት ነው? ማተር ናቸው። ስለዚህ በአይን ብቻ ሊታዩም ላይታዩም እንደሚችሉም መረዳት ይኖርባችኋል ማለት ነው። ስለዚህ አየር እንዴት ነው ልናውቅ የምንችለው? ፊኛው እንደዚህ ሲወጠር ከውስጡ አየር እንዳለው ማወቅ እንችላለን። ነገር ግን እሱን አየር በአይናችን ማየት አንችልም ማለት ነው። ሌላኛው ኤነርጂ ወይም ደግሞ ጉልበት ምንድን ነው ነው? ኤነርጂ ኢዝ ኖውን ኤንድ ሪኮግናይዝድ ባይ ኢትስ ኤፌክት ይለናል። ሶ የመጀመሪያው ምንድን ነው ማለት ነው? ጉልበት የሚታወቀውና የሚለየው በውጤቱ ነው፣ በሚያሳየው ውጤት ነው። ከዛ ውጭ ግን ኢት ካንኖት ቢ ሲን ተችድ ስሜል ሰች አስ ሳውንድ ይለናል። ስለዚህ ከዛ ውጭ ግን ምንድነው ማለት ነው? አይታይም፣ አይዳሰስም፣ ወይም አይጨበጥም ወይም አይሸተትም ማለት ነው እንግዲህ። ስለዚህ ልክ እንደ ድምፅ፣ ለምሳሌ አሁን ድምፅ ጉልበት ነው። አሁን የማወራውን ድምፅ ትሰሙኛላችሁ። ይሄ ድምፅ ግን አይታይም፣ እንደዚሁም ደግሞ አይዳሰስም፣ አይጨበጥም፣ አይሸተትም አይደለ? ስለዚህ የሚታየው በኢፌክቱ ነው፣ በሚያሳየው ውጤት ነው። አይኖቻችንን ተጠቅመን ልናየው ወይም በእጆቻችን ልንዳስሰው ወይም በአፍንጫ ልናሸተው እንደማንችል መለየት ይኖርብናል ማለት ነው። ሌላኛው ኤነርጂ ኢዝ ፕሮፐርቲ ኦፍ ማተር ይለናል። ስለዚህ ጉልበት የቁስ አካል ባህሪ ነው። ስለዚህ ቁስ አካል ካለ ኢነርጂ ይኖራል ማለት ነው። ስለዚህ ያንን ኢነርጂ የምናገኘው እዛ ቁስ አካል ውስጥ ነው ማለት ነው። ስለዚህ የቁስ አካል ባህሪ መሆኑን ማወቅ ይኖርብናል ማለት ነው። it comes in many form such as heat, sound, light and motion ይለናል። እንደ ሙቀት፣ ድምፅ፣ ብርሃንና እንቅስቃሴ ባሉ ብዙ አይነቶች ሊመጣ ይችላል ማለት ነው። ስለዚህ ጉልበትን የምናገኘው በእንደዚህ አይነት ነገሮች ሊሆን ይችላል። በሙቀት መልክ ሊሆን ይችላል፣ በብርሃን መልክ ሊሆን ይችላል፣ በድምፅ መልክ ሊሆን ይችላል፣ በእንቅስቃሴ መልክ ሊሆን ይችላል። በተለያዩ አይነት ሁኔታዎች ልናየው እንችላል። ለምሳሌ እኔ በሙቀት ወይም በሂት መልክ እዚህ ጋር ካያችሁት እሳት እዚህ ጋር ካለ እጃችሁ ለምሳሌ ቀረብ ብታደረጉት እሳቱ ምን ያደርጋል ማለት እጃችንን ይሞቀናል። ይህም ጉልበት ነው ማለት ነው። ስለዚህ በሙቀት መልክ ልናገኘው እንችላለን። ድምፅ ልክ አሁን እንዳልኳችሁ ለምሳሌ እኔ የማወራውን የምናገረውን ነገር መስማት ትችላላችሁ፣ አካባቢያችሁን ማዳመጥ ትችላላችሁ ማለት ነው። ስለዚህ በድምፅ መልክ ልናየው እንችላለን። ከዛ በተጨማሪ ደግሞ በብርሃን መልክ ሊሆን ይችላል። በብርሃን መልክ በሚመጣበት ሰዓት ልክ እንደምታዩት ለምሳሌ አንድ አምፖል ካለ አምፖል በሚበራበት ሰዓት እሱ ብርሃን የተለያዩ ነገሮች ላይ ነጥሮ ሲመለስ እኛ እዛ አካባቢ ያለውን እቃ ማየት እንችላለን። ስለዚህ እንደ ብርሃን ይህኛው ኦብጀክት በሚመጣበት ሰዓት በብርሃን ፎርም ሊሆን ይችላል ማለት ነው ጉልበትን የምናየው። ሌላኛው በእንቅስቃሴ መልክ ሊሆን ይችላል። ልክ እንደምታዩት እዚህ ጋር ኳሱ ወደ ላይ ወደታች ሲነጥር ታዩታላችሁ ማለት ነው። ስለዚህ ይሄ ኳስ የሚንቀሳቀሰው በምንድን ነው ማለት ነው? በኢነርጂ ወይም በጉልበት አማካኝነት ነው። ጉልበቱን በአይናችን አላየነውም፣ ነገር ግን የሚሰራውን ስራ አየን። ሌላኛው ኢነርጂ ካን ቢ ትራንስፈርድ ቢትዊን ኦብጀክትስ አንደን ኮንቨርትድ ኢን ፎርም ይለናል። ሰው እዚህ ጋር በደንብ እዩት። ስለዚህ በአካላት መካከል ይሄ ኢነርጂ ያልን ወይም ጉልበት የምንለው ነገር በአካላት መካከል ይተላለፋል፣ እንዲሁም ደግሞ ወደ ሌላ አይነት ጉልበትም ይለወጣል ወይም ይቀየራል ነው የሚለን። አሁን እዚህ ጋር ካያችሁት እዚህኛው ሰዓት ላይ የነበረው ምሳሌ እዚህ ጋር የሚነድ እንጨት ከዛ ጋር የነበረው ጉልበት ወደኛ እጅ ይመጣል። ስለዚህ ትንሽ ቆይና እጃችን ራሱ መሞቅ መጋል ይጀምራል ማለት ነው። ወይም ደግሞ ሰዓት ላይ የተለያዩ ነገሮችን ብትጥዱ የዛ ጉልበት ወደ ጣዳችሁት ነገር ለምሳሌ መጥበሻ ከሆነ ወደ መጥበሻው ይተላለፋል ማለት ነው ጉልበቱ። ስለዚህ ጉልበት ከአንድ አካል ወደ ሌላ አካል ትራንስፈር ያደርጋል ወይም ይተላለፋል የሚለውን በደንብ አድርጎ ይነግረና ማለት ነው። ሌላኛው ደግሞ ከአንድ የጉልበት አይነት ወደ ሌላ አይነት ሊቀየር ይችላል የሚለውን እዚህ ጋር አንድ ቀለል ያለ ምሳሌ እኔ ለምሳሌ የኤሌክትሪክ ጉልበት አለ። እዚኛው ደግሞ ፋን የምንለው ወይም ቬንትሌተር ወይም ደግሞ ለማቀዝቀዣ የምንጠቀምበት ማሽን ሊኖረን ይችላል። ሶ አሁን ይህንን ሁለቱን ነገር በምታገናኝበት ሰዓት ወደ እንቅስቃሴ ጉልበት ይቀየራል። ስለዚህ የኤሌክትሪክ ጉልበት ወደ ምን ጉልበት ተቀየረ ማለት ነው? ወደ እንቅስቃሴ ጉልበት ተቀየረ ማለት ነው። ስለዚህ እዚህ ፋን የምንለው ውስጥ ሞተር አለ። እሱም ሞተር ስለሚያሽከረክረው ምናልባትም በሌላ ቪዲዮ ታዩታላችሁ። ያንን በሚያሽከረክርበት ሰዓት የነበረውን የኤሌክትሪክ ጉልበቱን ወደ እንቅስቃሴ ጉልበት ወይም ወደ ሞሽን ወይም ደግሞ ሜካኒካል ወደምንለው ጉልበት አይነት ቀየረው ማለት ነው።
ከዚህ በተጨማሪ ደግሞ energy cannot be created or destroyed ነው ሁሉ ጊዜም ቢሆን ደግሞ ጉልበት ሊፈጠር ወይም ሊጠፋ አይችልም ይሄንን በደንብ ያዙት ስለዚህ ጉልበት ከአንድ form ወይም ደግሞ ከነበረበት ሁኔታ ወደ ሌላ ሊቀየር ይችላል እንጂ ሊጠፋና እንደ አዲስ ሊፈጠር ግን አይችልም ነው ስለዚህ ጉልበት አይፈጠርም አይጠፋም ይሄንን በደንብ አርጋችሁ ያዙት አሁን እንግዲህ ተላዩ ምሳሌዎችን እንይ የማተርንና የኢነርጂን አሁን ማተርንም ኢነርጂንም አይተናል ከዛ ሁለቱ አንድ ላይ ኢንተግሬት አድርገው እንደሚሄዱ ወይም እንደሚገናኙ ደግሞ እዚህ ጋር እንይ So, our image mirror is a rain drop falling from a sky is made of water. Ya malat ingidi ka samay yemiwordu zinaboch emisserut kemindino malatno ka matter yisserallu ya malat matter ahun bezikez wahaw no malatno plus it has potential kinetic and thermal energy lena. Kazi betechemari demo min min allo malatno andenya yekilot gulbet allo hulotenya demo yenqesqase gulbet allo sostenya demo yemuqat gulbet allo malatno selezi muqat sinel yegid memoq bicha nam sa meqesqezenem yakatsal selezi wana muqat yemenilo yetelayaye ye akalatoch yememoqna yemeqesqezun eta yemiyasayi selohona selezi ihinin kayachut water inde matter no minnayo eziga inde qus akal minnayawallen kaza uchi gin ihe water ka lay ka samay tenesso de meret bemiyarfebet gize gin ahun yalnacho ne sostun gulbetoch ያካተተ ነገር ነው ማለት ነው የኪሎትንም የንቅስቃሴንም የሙቀት ጉልበትንም ይይዛል ማለት ነው ስለዚህ ማተር እና ኤነርጂ አንድ ላይ ኢንተግሬትድ የሆኑ ነገሮች መሆናቸውን ታያላችሁ ሁለተኛ ደግሞ a lit light bulb is made of matter plus it emits energy in the form of heat and light ይለናል ስለዚህ አሁን እዚህ ጋር በደም ካያችሁት የሚበራ አምፖል የተሰራው ከቁስ ነው እንግዲህ እንደምታውቁት ከተለያዩ ቁሳቁሶች ነው የሚሰራው ስለዚህ ቁስ አካል ነው ራሱ ማለት ነው ነገር ግን ይሄ ቁስ አካል ምንን ይሰጣል ማለት ነው አንደኛ ሙቀትን ይሰጣል ብርሃንንም ይሰጣል አምፖልን ብታያቸው ለምሳሌ ብዙ አምፖሎች የመሞቅ ባህሪ ያሳያሉ በርግጥ ያ ሙቀት ባህሪያቸው ላይፈልግ ይችላል ስለዚህ የመሞቅና ብርሃን የመስጠት ነገር ካላቸው የሙቀትንም የብርሃንንም ጉልበት መስጠት ይችላሉ ማለት ነው ስለዚህ ማተርና ኤነርጂ አንድ ላይ እንደሚሆኑ በደንብ ማየት ያስፈልጋቸዋል ሌላኛው the wind consists of matter ያ ማለት እንግዲህ ንፋስ የተለያየ ማተር ሊይዝ ይችላል ወይም ቁስ አካል ሊይዝ ይችላል ለምሳሌ ጋዝን ኤር ሊኖር ይችላል አየር ሊኖር ይችላል ደስት ወይም አቧራ ሊኖር ይችላል ፖለን ወይም ደግሞ የአበባ ዱቄት ወይም ብናኞች ሊኖር ይችላል ሶ እነዚህ ሁሉ አየር ላይ ያሉ እነዚህ ማተር ናቸው ነገር ግን ይሄ ምን ያረጋ ማለት ነው ፕላስ ኢት ሃዝ ኬኔቲክ ኤንድ ተርማል ኤነርጂ ሶ በደም ካያችሁት እንግዲህ ይሄ በሚንቀሳቀስበት ሰዓት ግን የራሱ የሆነ የንቅስቃሴና የሙቀት ጉልበት ግን ይፈጥራል ማለት ነው ስለዚህ ማተርና ኤነርጂ አንድ ላይ አብረው የሚሄዱ ነገሮች መሆናቸውን በደም ባርጋችሁ መረዳት ይኖርባችኋል ማለት ነው እዚህ ጋር ጥያቄዎች አሉን የመጀመሪያው blank is anything that has mass and occupies space ነው የሚለው ስለዚህ ማንኛውም መጠነቁስ ያለውና ቦታ የሚይዝ ነገር ዳሽ ይባላል ነው የሚለው a material b volume c energy d matter d matter ይሆናል ማለት ነው which one of the following is matter so ከሚከተሉት ውስጥ ቁስ አካል የሆነ የቱ ነው sound b heat c air d light c air የምንለው matter ነው ሌሎቹም እንደናቸው ማለት ነው energy ናቸው ሶስተኛ energy can be created or destroyed ጉልበት ሊፈጠር ወይም ሊጠፋ ይችላል true or false ስለዚህ false ነው አይተናል ጉልበት አይፈጠርም አይጠፋም ግን ካንዱ ወደ ሌላ ሊቀየር ይችላል ማለት ነው አራተኛ energy can be known by blank ጉልበት የሚታወቀው በምንድነው ነው a seeing b touching c its effect d smelling ስለዚህ energy የሚታወቀው በኢፌክት ነው በits effect ነው እንጂ አይታይም አይደሰስም ወይም ለናሸጣው አንችንም ብለን አይተናል ማለት ነው